አካሌ ደሞ አካሌ ደሞ ያዘኝ ደሞ ያዘኝ ደሞ አልተለየሽኝ ይቺነት ሀገሪ ፍልቅልቅ መንደሪ يا سعودي مزعب بلاش تبرر من تكاسة صوتها واك واك سلا جورو عملك ديت يونا لدزي ايش هاتش ايش ما نلا مسلا ايش انا اقول لك بغزير يا بدغامي كون ادرسك كون دغامي يا تموشراچو كون ادرسك بكرون አዎ አንዳንዶች አሁን ያለኝ የሚመስላቸው አሉ አልበም ያለሽ ያህል እንቀናለሽ ይሉኛል ግን ያው ሲንግሎች በሁለት አመት በሶስት አመት መልቀቃቸው ናቸው እንደምታወቀው አሁን ያው የበኩር አልበሜን ለመልቀቅ በቅቻለሁ እንዴት ነው ያለው አቀባበል ምን ይመስላል አድማጩ ጋር ያለው ነገር እንዴት ያያይሹ እግዚአብሔር ይመስገን በር ከፈተ አይደል አዎ እንግዳ እየመጣ ነው አቀባበሉ እንዴት ነው ይያልን ነበር እንግዲህ እንግዳ የተቀላቀለ አዎ እሺ ገብቷል እንግዶችም አቀባበሉም ደስ ይላል በጣም እግዚአብሔር ይመስገን በየቀኑ ይደርሰኛል አስተያየት ስልኬም ይደወላል ውጭ ያሉም እዚህ ሀገር ውስጥም ያሉ ሴሌብሪቲዎች የሙያ ባልደረቦቼ ይደውሉልኛል እንደዚሁም ደግሞ የሶሻል ሚዲያ ተከታዮቼ እንደዛው ይጽፉልኛል ዩቲዩብ ላይ ማያለው በጣም ደስ የሚል ፊድባክ ነው ፖዚቲቭ ነው እንዳጠቃላይ እንደሱም ወርቅ ነው እንደዛ በቃ ወርቅ ነው አጥማጩም ወርቅ ነው የሆነብኝ ሁነት ደስ ይላል እንግዲህ ያው ከወርቅ አልበም በፊት ቀደም ብሎ በኢትዮጵያን አይደል መልስሽ ስለ አልበሙ ከማውራታችን ወደ ኋላ እንመለስና እስኪ ኢትዮጵያን አይደል አሁን በድጋሚ በቲቪ መዝናኛ እየሄደ ነውና ባንቺ ጊዜ የነበረውን ጊዜ አስታውሰሽ እስኪ የተሰነ እንጫው ያን የነበረችውን ጊታር እያየዋት እየሽ ያናከረ ቦታ ታንታጊ ማለት ነው ያኔ እንግዲህ እንደማስተዋውሰው በጣም የመጀመሪያም እንደመሆኑ በጣም በጉጉት የሚጠበቅ ፕሮግራም ነበር ተመልካች ልክ ተከታታይ ድራማ እንደሚታይ ወይ ኳስ እንደሚታይ ሰዓት ደረሰ ንግባ ቀዳሜ 8 ሰዓት ባልሳሳት ከናዝሬትም ከድሬዳዋም ከአዲስ አበባም መጨረሻም እንግዲህ ቶፕ 5 ከገባን በኋላ ደግሞ ያው ውጤቱ የታወቀ ነው እጅግ በጣም ደስ የሚል ጊዜ ነበር በዛ መድረክ ካድናቂነት ተነስቶ አንቺም ደግሞ ስታደንቂው በሰራዎቹ ከዛ ወደ ትዳር ወደ ፍቅር የተቀየረው እንግዲህ ለአንተም እንኳን ደስ አለ
በአምላክ ምክንያቱም በቅርቡ እንግዲህ ከኦልሞስ ከስድስት አመት በኋላ ትራንዚት እንደ አዲስ ወደ መድረክ መጥቷል እንደዚሁም ደግሞ አንድ ፊልምም ወጥቷል ሌባና ሌባ አዎ ስለዚህ ቤተሰቡ በሙሉ እንግዲህ በአዳዲስ ነገር ተከስቷል እስቲ እንደው ያለው ስሜት ምን ይመስላል ከራስም ስራዎች እንደዚሁም ደግሞ ወደ ባለቤትም ባበረከተችው አልበም ተሳትፎም አለበትና ቆንጆ ነው በጣም ረጅም ጊዜ ወስዳን እየሰራችሁ በጣም በትንካኬ ነው እየሰራችሁ ከብዙዎች የተመረጠ በጣም ምርጥ ነው እንደስሙ እንዳልከው ወርቅ ነው በጣም ሰውም ጋር ያለው ነገር በጣም የሚያስደስት ነው የሰውም ፊድባክ በጣም ደስ ይላል አንድ ሳምንት እንደዚህ ነው አለ ሳምንት ነው በጣም ብዙ ቪው ያገኘ ነው ያለው አሪፍ ነው ያለው በጣም ወደ ትራንዚትን መጣ ትራንዚት አው ከ5 አመት በፊት አውሮፓ ላይ ተሰርቷል ከዛ በፊት እስራኤል ተሰርቷል አሁን ከ5 አመት በኋላ ነው እንደገና ተሰባስበን እንትን ያደረግነው ዓለም ሲኒማ ተወሰኑ መድረኮች ታይቶ ከዚህ በኋላ ደግሞ ቱር ልናደርግ በዝግጅት ላይ እንገኛለን ቆንጆ ነው ያለው ነገር ትራንዚት እንግዲህ እንደያየነው የኢትዮጵያ የብሔራዊ ቡድን የሀገር ፍቅርን ለሀገር መስዋዕትነት መሆኑን የህዝብ ፍቅርን የሚያወሳ ቲያትር ነው እና ያንተ ካራክተር ደግሞ አንበል ሆነ ሀገርን መክዳት አለመክዳት የልጅ መወለድን ደስታ እዛ ውስጥ ሆነ መስማት ስሜቱ ትንሽ ከባድ ነበር እንደ ካራክተር ያንተ ካራክተር ስታጫው እንዴት ተቀበል እንደ ካራክተር እንግዲህ ትንሽ እድሜው ከኔ እድሜ አነስ ይላል ካራክተሩ ኳስ የማቆመ ጊዜው የደረሰ ተጫዋች ነው በዚህ አጋጣሚ ደግሞ አውሮፓ ላይ ትራንዚት የማድረግን እድል አግኝቷልና ፈተና ውስጥ ነው ያለው ካራክተሩ አንድ የሀገር ኃላፊነት አለ ሁለተኛ ደግሞ የቤተሰብ ደግሞ ኃላፊነት አለ እዚህ ጭንቀት ውስጥ ሆኖ ነው ስቶሪው እንትን የሚያደርገውና ጥሩ ነው እንደምታዩ ሸንቀጥም ስላልኩ ለመጫወት ብዙ አልከበደኝም ከሰዎችም ጋር ያለው እንትን በጣም ቆንጆ ነው ያለውን ፊድባክ ፕሌውም በጣም በደንብ ተጠንቀቀን እየሰራ ነውና ከበፊቱም የተወሰኑ አንዳንድ ማሻሻያዎች ምናምን አሉት ወቅቱን በቃ ለዚህ ወቅት ላይ በጣም አስፈላጊ ፕሌ ነው ምክንያቱም ስደት እኛ ሀገር ላይ ትልቁ ኢሹ ነው ብዙ ወጣቶች ይሰደዳሉ በርግጥ ችግርና የተለያየ ነገሮች ይሆናሉ የሚያሰደዱአቸው ግን የተላደለ ኑሮና ተስፋም ይያለው ስደትን ማይኖ ውጪ ያልፍልኛል የሚለው ሐሳብ ስላለ ብዙ ስደት አለና የያዘውም ቲም በጣም አስደሳች ነው ፕሌው እንግዲህ ቱር ስታረጉ ግን እንግዳ እንዴት ሊሆን ነው ሐሳብ የሆነብኝ እሱ አዎ የእንግዳን ጉዳይ ለጊዜው እንቶ አዎ ለለፎ እሺ እዚሁ ጋር ባለበት ግን አልበም ውስጥ ያንተም ተሳትፎ አለ በግጥም ተሳትፈዋልና እንዴት ነው የገጣሚነትን ምናልባት ከዛ በፊት ሀገሬ የሚል አንድ ካቨር እየሰራችሁ ላይ በጣም እነት ለመናገር ለኔ አንጀት የሚበላ እንደውም በኋላ ግጥሙን ባነቦላ ደስ ይለኛል ዳጊ በድምጽ ታገዘናለች እንደ ቤተሰብ እየሰራችሁት ማለት ነው ልጆችም ደግሞ በተለይ ሴቶቹ በማጀብ የተሳተፉበት ካቨር ነበር እሱ ላይም ግጥም ጽፋል ግጥሙ ላይ ብዙ አለ እንዴት ነው ግጥማው ከትምህርት ቤት ጀምሮ ነው ከድሮ ጀምሮ ሚኒ ሚዲያ ላይ መሳተፍ ነበር ግጥም የመጻፍ ነገር አለ በፊትም ልጻፍ ብዬ ከተነሳው ጽፋለሁ አልሰበስባቸውም በስነ ስርዓት ሰብስቤ ያልጠረስኳቸው ምናምን ነው እንጂ ግጥም ጥሩ ነኝ እንደውም ሞር ጓደኞቼን ብጠይቃቸው ስለዚህ ነገር እንትን ይሏል እና ያኔ ሀገሬ ሲሰራ አይ ቲንክ የኮቪድ ሰዓት ነውና እዛን ሰዓት ነው እንትን ያለ የሰራ ነው ያንን ማሻፕ ነው ይባላል አሁን ነው ከቨር ሶንግ አይነት የኮቪድ ጊዜ ነው የሰራ ነው ከዛ በኋላ ደግሞ እንግዲህ ዳየም እንዲሁ ሲሰራም ግጥሞች ላይ አንዳንድ ቦታዎች ላይ ትንሽ ሐሳብ ግጭት ሲኖር ምናምን እንደዚህ ማስተካከል ሐሳብ የመስጠት ምናምን ነገር አለ እና እንግዲህ አሁን ደግሞ ትዝታው በጣም ተወዳጅ ሆነ እዛ ላይ ተሳትፈ ያለኝ ነው በጣም ደስ የሚል ነው ምናልባት ያገሪ ላይ ግን የተወሰነ ስም ይምል በለው
የኢትዮጵያ ምድር ወዴት ነው ድንበሩ? በዛብኝ አጥሩ ያገሬ መሬት በደም ነው የጸና ተው ያገሬ ጀግና ያለቀጠረ ስማችን ለጠላት ከሩቅ የሚያስፈራ ልባችን ተራራ ተጋር ከዛ ልጆቹ ምንድን ነው የሚሉት? ቺናት ሀገሬ የትውልድ መንደሬ እስቲ ቺናት Yitinet, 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 Yitinet,
የሚያፈርስ ነገር አለ በዛው ይላል ዳግም ከበፊት ቤቢ እንደነገረን ግጥም ይስት ነበርና አሁን የፍቅር ደብዳቤ መጀመሪያ ላይ በግጥማይ መልኩ የደረሰሽ እማትረሹ ማረሳው የተገናኘን ሰሞን በቴክስት ነው ትመጫለሽ ብዬ አዎ ትመጫለሽ ብዬ ሳይማዶ ሳይማዶ የልጅነት አይኔ ማማ እንደበረዶ ይላል ቀጥሮኝ ቀርቼበት ማለት አ ማስተው ሰይል ቀጠሮ ሰርዘሽ ነው አዎ ነው አርፍልሽ ነው እየጠበቀኝ ብቻ ቀረውበት ይሆነና ቴክስቱ ግን ከደረሰኝ በኋላ በቃ የእንትን ያረጋል አዎ በጣም አዎ አንጀት እንዴት እንግዲህ እየተንቀጠቀጥሽ እንደምትሄጂ አዎ አዳዲስ ምጽፍልኝ አሉ እነሱን እንግዲህ ወደፊት ሰብስቤል ዘፍናቸው ይችላል ግን የጥላሁንን አካላይ ንሽን ጣላርክብኝ ባክሽን ሚለው በጥስታውን አሁንም ድረስ ሰማው ያ ጊዜ ነው ትዝ ይለኝ ከ10 አመት በፊት ያለው አልዋላ ላደረ ባንድ ቀን ይታ ታዘብኩት መንፈሴን እስቲ በፍቅር በድንጻ ይሄማ እሱ እንጂ በድንጻ ያለው አይ ራስሽን የብዙ ወንዶችን እኮ ወደ ሴት ቀይረሽ የዘፈንሻቸው ከበሮች አሉ ስለዚህ ይሄንንም አይከብድ እንግዲህ ጋሽ ጥላሁን አካላይነሽን ጣላርግብኝ እባክሽን አካል ፍቅርሽን ለኔ አድርጊው እባክሽን አልዋላላደረ ባንድ ቀን ይታ ባንድ ቀን ይታ ባንድ ቀን ይታ አሰብኩት መንፈሴ በፍቅርሽ ቢረታ በፍቅርሽ ቢረታ በፍቅርሽ ቢረታ ከምኔው ወደርኩሽ ከምኔው ተሰማኝ ከምኔው ተሰማኝ አይደል አረ እንዴት ሆነና በጣም ደስ ይላል በጣም ይገርመኝ ነገር ማዘር የሚላከውን ቴክስት ያነበው በደም ደስታውሳሉ እኔም እሱ አሳያት ነበር ስለዚህ በእናትና ልጅ መካከል መደባበቅ የለም የለም አባቴ ነው እንጂ ማያውቀው አጤ ሁሉንም ታቃለች ስለዚህ እንደውም እንደሉለሳቸው እንስታ እንመለሳለን ወደናንተ ወይዘሮ ትግስት ሚሊዮን ይባላል እስቲ ነበርም ግዜ ያስተውሱ እንዳጊ ቤቢ እንደዛ ተስጠንቃት ወዳላ መልስ እንደ ብዙ ነገር አለ ለሊት ላይ አንድ ግዜ ለነገር ተጀምሯል እንግዲህ ለካ እሱ አለ እኔ ዲቴል አላቀም በእውነት በኋላ ነው ግጥሙን ምናምኑ ካወቅኩ በኋላ ነው እና የዛኔ ኮን ያላቀም ነበር አዎ አይ መጀመሪያ አጣቀም ምንም አላቀምና አንድ ቀን መታ ቤት ነበረች የመሰለው እሱ ያው የት ነበር አላቀም ብቻ አልነበረች ነበር ፈለጋት እሱ የቤት ስልክ ነው የቤት ስልክ ያኔ እንግዲህ ስልኳስ እንቢ ሲለው የቤት ስልክ ላይ ይደውላል እኔ ነኝ አነሳሁት ዳይ አይደለሽ እንዴ አለኝ አረ አይደለሁም አልኩት እንዴ ራስሽ ነሽ ለምን እንደዚህ ደሞ ድምጻቸው በጣም ይመሳሰላል ማለት ነው
ኧረ አይደለም አልኩኝ። ኧረ በቃ አላመነም ነው እሺ እንዴ ተጀመረ ደሞ ምናም ብሎ በጣም ተናዶ እኔ አይደለም አው ስልክ የራሷን ስልክ አላነሳ ስትል በቤት ስልክ ደወለ። እና ብዙ ነገሮች አሉ። አንድ ልጨምርላችሁ በጣም ያስገኝና በሰዓቱም ያስፈራም ያስደነግጥ ነው። አባቴን በጣም ማከብረው ጭራሽ እንዲገልጽ እንደዚህ አላወራውም ከሱ ጋር። እንደዚሁ ሌላ ጊዜ ማክሮፎን ስልኬን አላነሳ። ከዛ ለካ የሆነ ጊዜ በአባቴ ስልክ ደውዬለት ነበር። ምደውልለትን ስልክ ደግሞ ለካ ሴቭ ያረጋል። ዳጊ 2 ዳጊ 3 ይያለ። ያ አባቴንም ለካ ሴቭ ተደርጓል። ከዛ እንደለመድኩት አላነሳ። የሆነ ቀን ጠረጴዛ ላይ አባቴ ስልክ አለ። አባቴ መኝታ ቤት ነው። ይጣራል ስልኩ ማታ ነው። ይጣራልና ስልክ ይጣራል በየሌሊቱ የሱ ስልክ ነው። በስማሜ ደነገጥኩት። አባቴ ቢያነሳ ኖሮ ሚፈጠር አልጠራም ብዬ ዘጋሁት። ዘጋው አልተለየ ነው የራሴ ስልክ ሄዶ ይዋል ስቻለሁ። ስለዚህ ወደ ራስሽ መለሰሽ ማለት ነው? አዎ በስማሜ በግር በፈረስ ነበር ደምታሰልኝ። ያው ግድ ነው ግድ አብዛኛውን ወደ ዘመናዊ ታዲያ ያለሽ ነገር ግን ካልበሙ ለተወር በፊት ገደማ አንድ የሐመር ነጠላ ዜማ እንደዚህም ደግሞ ባልበምሽ ደግሞ 3 4 እንደዚህ የካልቸራል ሙዚቃዎችን ባህላዊ ሙዚቃዎችን ይዘሽ መተሻል። አዎ እስቲ እንደው እንዴት ነካካሻቸው? በተለይ ደግሞ የቋንቋዎችም የቋንቋ ጉዳይ አለ እንዴት ተወጣሽው የሚለው እንዳልከው የሐመሩ ቀደም ብሎ የወጣ ነው በሰዋሰው መልቲሚዲያ ኮሌክሽን ላይ የወጣ ነውና እሱ የአልበም ትራክ ነበር መጀመሪያ ስንሰራ። ከዛ በፊት ደግሞ የወላይተኛ ማሚላ ሉቃስ ዳና ኔና ራዳና ሚል ካሙዙ ጋር ይሰራ ነው ነበር። ኢትዮጵያዊ እንደመሆኔና እንደ አንድነታችንንም ለማጠናከር ያሉትን ቋንቋዎች ብንጠቀም አገርም ተሻግሮ ወደ ዓለም አቀፍም ለመጠጋት ማንነታችንን መያዝ ያስፈልጋልና እነዛን ቋንቋዎች ከነ አሁን በቪዲዮ ክሊፕ ከነ ባህሉ አለባበሱ ቋንቋውን አድርጎ የመስራት ሐሳብ አለና በተቻለ በዚህ ወርቅ አልበም ከወላይተኛው ከአመሩ ቀጥሎ በኦሮምኛም በትግርኛም እንዲሁም በጉራግኛ ልናካትት ይችላል። ከዚህም በቀጣይም ሌሎች ያልተነኩ ቋንቋዎችንም እንደዚሁ እና አፋር እና ጋምቤላ ሌሎች ማማራ ክልሎች ላይ በመስራቅም በመራብም በሰሜንም በደቡብም ያለውን አካተን ሙዚቃ ሁሉን ገላጭ ነውና እዛ ላይ ለመስራት በደንብ አሳባለን። ናና ሲልማር እንዴት ነበር የሐመር? ነይ ሲልማርማር ነይ ሲልማርማር አው ነይ ሲልማርማር እቺ ያልቀር ነው የሚለው ያው ከሐመር ለቤቢ ነው ግን ማልማለይ ማዘጋጀት ምክንያቱም ረማር ታይታይ ያለ ያሳቀቅሽ አንድ ቪዲዮ ለቃችኋል ቲክቶክ ላይ ባበሻ ቀሚስ የመሮጫ ማሽን ላይ አረ ነይ ማር ይላል ነይ ጫማ ተሳቆ ነበርው። እኔ ጀስት ክሬዚነት ደስ ይለኛል። ከስካይላይት ሆቴል ነው እራት በልተን ስንወጣ ሳይ እንዴ መሮጫ ትራክ ይልማ አላልኩም ብዬ የስፖርት ነገር አይሆንልሽም በቃ ደስ ማስተካከለ አው እንደዚህ በቀላሉ አልቀጠንኩም። እንግዲህ እየሮጥኩ ካልሆነ ሩጫ ወዳለው ግን ለፈን ነው። እኔ በቃ ይሄ እብደት ደስ ይለኛል። ፈን ነው ቢሆን ዊርድ ምናምን ሚል ነገር አይቻለሁ። ከሰ ዊርድ ኮ ፈልጌ ነው ስለ ምን ይላል ኦሬዲ ኢትስ ዊርድ ይላል በቃ ተሽዋ ማሽኑን እንዲ ለማስሮጫውን ስነካካ አጋጣሚ ያልሰራልኝ እንጂ ልሮጥ ነበር አሰሪ እሱ ተሳከው አረኔ ወረጂ ማርጂ What's going on? Marie enda turki. Galay. Odi, kabisi talfisha. It's already weird. Nay mai. Nesil marmar, nesil mar, nesil marmar, nesil mar, nesil marmar. እንዴው ካልበምሽ ግን እስቲ
لبيبي عند موسيقى قبل شو بتبي ميت من قبل شالش كالبا مون قدي بتنات البيبي يتسرعو ليلة يميلو I think زتنا نياتراك لي هساونا برنيا ولا شو لمسرات كزاوست بيبلت قل أقعد أمي دانا دماسو ينقطع من نازي ما سرتو سيستين راسو من بلون يهي لبيبي نو بلوني ستين راسو ناس سماو دمو بدم بيقل سوال سو بدم الدل فانتاي ليلا مچوننا أقار أتوي ليلا منون بيهلش كذا دمو بزي مولنو بدم مولدو قدم سلوننا الدل فانتاي ليلا مچوننا أقار أتوي ليلا مچوننا وداسيان سوال لستين كلاي أنت اللي شو مهل بيلاي لازم أشوف تراكسوس تس زي لا مريكي لا يا كانترينو تراكسوس تن تراكسوس أكالي دمو أكالي وبي كالي ما يكتش እንዴ ማለት እሱ ነው ብዬ ለሞከረው ያሰብኩ ነበር ልጅ ማይክል ሆነ እሱ ደሞ እንግዲህ ሂፕሆፕ ነው የድሮ ነው ዳሁን ለማምጣት አስበን እየሰራ ነው እንዴ ላል ሲጀምር አካሌውቤ ድማማዬ አካሌ ደሞ ያዘን ደሞ አትገባም እንግዲህ ሁሉ ላንተ ነው እንዴ በዚህ ድምጽ ግን አንጎራጉረላ ታቃለ በዚህ ድምጽ አንጎራጉረላ ታቃለ ለዳይ ከግጥሙ ውጪ ወስኛለሁ እኔ ግን ከሽውና መስኮቱን ሚላን በተለላ ነው ታዲያ ያለ ሰው ከዘታ አድምስ ታይ ባይ ምንም ታንጎራጉራት ምን ትችግሪ ያለ ማየውሸቴን ይሞክራል አልተለየሽኝ የሚለው ነው አይ ማርካንም እንግዲህ ሹክ ይያለችው ነው የሆነ ነገር ዳጊ ስጭ ይላል ማየው ሸቴን ይመክራል ይጥላል ከማ ለማኪናስን ይያቆራል ነው እንጂ ሰሪስ ያለላ ለምከራከል አልተለየሽኝ አረተው አይ ዴ አጥልጄም ናም ቢሆን ጫውታል ለመናገር ካራክተር ቢሰጠኝ ኦር ደሞ ምን ለማመድ አለብኝ እንጂ አሁን እንደዋዛ ተነስቼ ማንጎራጎር የካሳት ሰማ ዘፈኖች ይመችኛል ጥላውን ገሰ አልማይሸቴ ማሙድ አህመድ ወዳለው አብሬያቸው ላለኝ ግን እንደዚህ ለሚዲያም ይበቃ ያህል አይደለም ግን እንግዲህ ያው በሳቸው አሰልጣኝነት ወደፊት ምናልባት እንሰራ እንችላለን መልካም እዚሁ ጋር እንግዲህ ወደ ሌሎቹ ከመሄዳችን በፊት የዳጊያን ኢንተርቪው ላይ ምን ሰማው ከዚህ ቀደም አንድ ነጠላ ዜማ አንድ ልጅ ነበር ከዚህ በኋላ ግን አንድ አልበም አንድ ልጅ ነው ብላ ነበር ይሄን ፕሮጀክት ታቃለ ስለዚህ አንድ አልበም መጥቷል ማርከን እንተናችሁት መስለኛልች ፕሮዲሰራቸው ማናጀራቸው ነው የሚባል እንደ ማናጀር ነው እንዲያድርጉ የምትለው መሃል ላይ ቁጭ ብለ እስኪ ማርከን እናውራሽ ትንሽ ማይኩን ተጋበይ እንኳን አደረሰሽ እንኳን አደረሰሽ ሙዚቀኛ መሆን ነው የምትፈልጊ እንዴት ነው ስራ ላይ አይተንሻል ብዬ ነው አይ አይደለም እንዴ ፓይለት ኦ እንደው ግን ያላተን ፍቅር በትገልጽል ደስ ይለናል ለቤተሰቦቹ ማሚንም አባቢንም
أو مامين أبابين تلق أمامين يا مامي تلق إيد بعد تك على بيت سوتشي هلا أمسك أنا لو بتعامل موداتش ماري سانسون تاتي مامي وتاتش ولا بيتش تاتي مامي وتاتش ولا ما أبابي Pilot. Pilot is a good one. Perform something. What is that? What is that? What is that? What is that? What is የሆነ አቪሽን ተቋቋመ ስለዚህ ሳክስቴ ነች አቤት ባላለች ታውቃለሽ ጋግ ያለላት ሙና ነው ምንላት ህፃን ሆና ማለት በዚች እድሜ ሆና ቤተሰብ ዝብሰባ ላይ ወረቀት ትጽፍና ለያንዳንዲሽ ታዞራለች ከዛም ኡ ማለት ካለብሽ ኡ ታለሽ እንል ማለት ካለብሽ እንልት ያለሽ እ በቃ ሰው ደሞ ያከብራታል አንድ ወርቅ መሆኑ የሚታወቀው እሳት ውስጥ ገብቶ ነው አይደል እንዴ እሳት ውስጥ ገብቶ ከዛ ከእሳት ውስጥ ወጥቶ ነው ወርቅ የሚሆነው አሁንም ደሞ እሷ ልጅ በማሳደግ እ ቤተሰብ በማስተዳደር በትዳር ኃላፊነት ልጅ በማሳደግ እናትነት ከባድ ነው ለሚያቀው ሰው ይሄን ሁሉ አሳልፋ እንደ ወርቅ ከሳት ውስጥ ብቅ ብላልናለች በጣም ደስ ብሎኛል አንዴ ምስ ሲና መስሜ የዳጊት ላይ እንኳን I call it a little bit. በሙዚቃ አይ ነው ጭራሽ የለሽበትም ልጆች ላይ አልጆችን በመያዝ አንዳንዴ አግዛት ነበር ከሰማሽ በኋላ ግን ምን አስተያየት ሰጠሻት አረ በጣም ያልት ይልፋታው ውጤት እዚህ ስለደረሰ በጣም ደስ ብሎኛል በጣም ብዙ ለፍታለች ብዙ ደክማለች ለዚህ ፍሬ መድረሷ በጣም ደስተኛ ነኝ እንኳን ደስ ያለሽ ትግስት ነው ዓለም ባላለሁ የዳጊ ጓደኛ ሚዜ የትኛው ሚዜ አሁን እኮ እና ዳጊ ያኔ ሞላች ልጆች ያኔ አበባ በተኝ ያኔ አበባ በተኝ ያውኑ ሚዜ አሁን ሚዜ ሆነናል እስቲ እንግዲህ ዳጊን በአዲስ ስራ ነው ያገኘናት ስለሱ አንዳንድ ነገር ወይ ወርቅ እንዴት አገኘሽው በጣም ነው ወደድኩት በጣም ብዙ የለፋችበት ሙዚቃ ነው ያው ሙዚቃ ቀላል ነገር አይደለም መስራት በጣም አይደክማል ስፔሻሊ ሴቶንሽ ልጆች ቤተሰብ ኃላፊነት ኖሮብሽ ደግሞ እጅግ በጣም ከባድ ነው ሱን ሁሉ ተወጣ አዲስ አልበም ይዛል መጣለች ኮርተንባታል እንዴ ይሄኛውን ትራክ ወደድሽው እንጂ ሆኔ ብዙ ትራክ ወደድ ያንዳንዳቸው የራሳቸው የሆነ አይደንቲቲ ያላቸው ራሳቸውን የሚገልጹ አይነት ነገሮች አይነት ሙዚቃዎች ናቸውና ሁሉንም የሚወደዱ ናቸው ይሄንን የምትለው አይደለም ግን ቤተሰብ ውስጥ ያላትን ፍቅር ያላትን ተጫዋችነት እየሰማን ነበር ጓደኝነት ላይ ዳጊ እንደነች ዳጊ ጥሩ ጓደኛ ነች ጥሩ መካሪ ነች ጥሩ አማካሪ ነች ጥሩ ሐሳብ ትሰጣለች የሆነ አንቺ የምታድጊበትን የምትሰሪበትን ብዙ እንደምትመካከራቸው ነገሮች ብዙ መታማከርሽ አይነት ሰው ነች ጎበዝ ነች እናትነት በጣም ቀላል እንደሆነ እንዲሰማሽ ታደርግሻለሽ በጣም ስለምታቀለው ብዙ ነገር ስለምታደርግ ብዙ ነገር ቀለውሽ እንዲሰማሽ ታደርጋለችና በጣም ነው አፕሪሼት ማድረጋት በጣም ጎበዝ ነች
እንዴ ነው እንግዲህ ቀደም ብለናል የማይኩ ነው አጥታዘው ነው ሙናንም ምላስ ቤት ውስጥ ያው ሰአውን እንትን ብሎ የማይኩ ነው ታዲያ ዛሬ ደግሞ ያው ስላልበም ላውራ ስለፈለኩ በጣም ደስ ብሎኛል አልበም የሆነ እስከሚለቀቅ በጣም እየጓጓው ነበር አርብ እስከሚደርስ እና በጣም ነው ደስ ያለኝ በጣም ነው ኮራሁባት ቀጣይ ደግሞ እንግዲህ አልበም ወጥቷልና በምን በምን ስራዎች ወይም ደግሞ ቀጣይ ሂደቱ ምን ይመስላል ኮንሰርት ምን ይመስላሉ የተዘጋጁ ነገሮችንም ያለውን በዚሁ አሳውቀንና እሺ እንግዲህ በቀጣይ እናስበው የአልበም ከወጣ በኋላ አልበም ምርቃት ይጣበቃል በነጭው ጥር ቀኑን ገልጻለሁ በሶሻል ሚዲያ በራሴ የአልበም ምርቃት ይኖረኛል የሲዲ ሪሊዝ ይኖረኛል ከተለያዩ ባለሙያዎች ጋር ስራው ላይ የተሳተፉት ካንጋፋ አስቆጣት ባለሙያዎች እንዲሁም አድናቂዎቼ ጋር መገናኝበት መድረክ ይኖረኛል ከዛም ባሻገር እንደዚሁ በሌሎችም ቦታዎች በክልል ከተሞች በውጭም እንደዚሁ የመድረክ መዘርጋት ስራ ይኖረናል ስለዚህ ምርቃቴ ነው የአልበም ምርቃት ነው ቀጣይ የሚሆነው ስለዚህ በዚህ አጋጣሚ እዚህ አልበም ላይ የተሳተፋችሁ በግጥም በዜማ በሙዚቃ ቅንብር በማስተሪንግ እጅግ በጣም ሁላችሁንም ነው አመሰግነው እንደራሳችሁ ስራ አብራችሁን ያመሻችሁ አብረን እየሰራን እነዛ ያለፉ ጊዜያት በጣም ለኔ ደስ የሚሉ ናቸው ከጥሩ ስነ ምግባር ጋር ስለዚህ በአል ነው የበላችሁ እየበላችሁ ከአልበሙ አንድ ትራክ ዘልሻለሁ አዎ ምን በግጥም Samsung እንግዲህ እዚህ ተገኛችሁ ቤተሰቦቼ እናቴ አክስቴ እህቶቼ ሁላችሁም እናንተም የቲቪ ባልደረቦች ልጆቼ ባለቤቴ ሁላችሁም ካሜራማኖች መልካም በዓል ይሁንላችሁ ብርሃነ ልደቱ ነው ደስ ይላል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሊሆን የተወለደበት ከድንግል ማርያም ወደኛ የተወለደበት ነው በአራተኛው ቀን ደግሞ የኔ ልደት ነው ሃፒ በርዝዴ እዚ ይታለቂኩ ይምጣ እንጂ በዛው አዎ ምናልባት አንተም እንግዲህ ጠብቁኝ የምትለው ካለም ብትነግረን ደስ ይለናል እንደው ሚስጥር ማውጣት ከተፈቀደልና ከቻልከ የሆነ ጭምጭምታ ሰምቻለሁ አንድ ቤቢን ከለመድ ነው ገጸባሪው ወጥቶ ያየውበት የእንደኬ ቲያትር ሊመለስ ነው የሚባል ነገር አለ እሱ ሚስጥር አውጣና አስካውን መሰባሰብ አልቻልንም አልጀመርንም በርግጥ ግን ሐሳቡ አለ ጎበዝ ልጆች ናቸው በእውነት ምድ ያንም ያህል ፕሌይ ለመድገም ማሰብ በጣም ከባድ ነው ምድ ከሰባ በላይ ምናምን ሰው ነው የሚሳተፍበት ወደ 3 ገቢር ሳይሆን አይቀርም ያለው ያንን መልሰው ፕሮዲስ ለማድረግ ያሰቡ ልጆች በጣም በጣም ዘራ ክብራችሁ ነው ደግሞ የምፈልገው የኛ አሁን ትራንዚት ቱር ይጀምራል ከአንድ ሳምንት በኋላ እንደዚህ ቱር ማድረግ እንጀምራለን ኳታር ዱባይ እንደዚህ ቲያትሩ ይታያል እና በሰላም ተጠብቁ ነገሮቻችን ነው ማለት የምፈልገው በተረፈ በኢትዮጵያም ሆነ በመላው ዓለም ላይ የምትገኙ ክርስቲያን ወገኖቻችን በሙሉ እንኳን ለብርሃነ ልደቱ አደረሳችሁ መልካም በዓል መልካም ገና ሀገራችንን ሰላም ያድርግልን ለእናቴ ስምትላት እናቴ ነው ምትላት እንኳን አደረሰሽ ዳዬ እንኳን ደስ አለሽ እንኳን ለዚህ ቀን አበቃሽ እናመሰግናለን እንግዲህ እንደተባለው የገናው የ የዳጊ ልደት መንደርደረን እንግዲህ ድፎ እየተቆረሰ ማዘር ደሙ ይመረቁናል እሺ ከዛ በፊት በእናንተ ፊት እንዲሁም በኢትዮጵያ ፊት በጣም ሁለት ሞዳቸውን መናገር አለብኝ ዛሬ
ሩት ጻሃዬ ገሊላ ጻሃዬ ሁለት እህቶቼ ናቸው ቀድም ያያችኋት ነች ሩት ጻሃዬ ታላቀቴ ነች ገሊላ ጻሃዬ በአሜሪካን ሀገር ዲሲ የምትገኝ ታናሽቴ ነች ይሄን አልበም ስሰራ በጣም ብዙ ነገር ሰፖርት በማድረግ ከጎኔ ነበረች ኦልሞስት አባቴን ተክታለች ማለት ይችላል እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ በጣም አይባልም ግን እኔ ስለምወዳት በዚህ አጋጣሚ ፍቅሬን ልገልጽላት ብዬ ነው እንጂ እሷ እንደው አንቺም አታውቂም ይሄን ጊዜ አይደል በጣም አክዛኛለች እና ይሄን ልበል ብዬ ነው ለዚህ በመቃተሽ በጣም እንትን እግዚአብሔርን አመሰግናለሁ እንኳን ደስ አለሽ ሙናይ እና ያንቺ ጸሎት ነው እውነት ያው ዋው ያንቺ ጸሎት ያው ምን ነገር አልችልም ግን ያው ለሞክር ብዬ ነው እና መጨረሻ እንግዲህ ቤቢም ብዙ አስተዋጽኦ አርጓል እዚህ ላይ ጥሩ ባል ነው ጥሩ አባት ነው ለኔ ደግሞ ያው ሯማሽ ነው አክባሪ ነው አንተንም እግዚአብሔር እድሜና ጤና ይስጥህ እድሜ ጤና ይስጣችሁ ለልጆቻችሁ ያኑራችሁ ክፉን ያርቀላችሁ እግዚአብሔር አምላክ ደግሞ አገራችንን ሰላም ያድርግልን ሁሉም ነገር አገር ሰላም ሲሆን ነው አገራችንን ሰላም ያድርግልን ክፉን ያርቀልን ይሄ በመሃል በቃ ወጀቡ ያልፋል ብዬ ተስፋ አደርጋለሁ መልካም በዓል ለመላው የኢትዮጵያ ህዝብ መልካም በዓል እናንተንም ኢቲቪ እናመሰግናለን እዚህ ድረስ መጣችሁ ይሄን ፕሮግራም ስላዘጋጃችሁ እናመሰግናለን በጣም እናመሰግናለን የፕራንኳን ነገር ነው አሁን ከዚህ በኋላም ድንገት የሆነ ጊዜ ላይ ተነስተህ ልሰራው ስለምችል ሚስተር ባላውጣ እንት ይሻላል እስቲ አንድ ሚስተር ብቻ ላውጣ እሺ የግርማ ተፈራ ነው ግርምዬ በጣም የሆነት የሙያ ባደረባችን ነው በጣም ነው የሚወደኝ ወደዋለሁ በጣም አክባሪ ነው በጣም ነው ማከብርህ ያኔ ፍራንክ የሰራውክ እኔ ነኝ አስተናለ ገርማ በጣም ጨዋ ደሞ ብዙዎች ጋር ነው የምደውለው ታደለ ሮባ ጋር መውደድ ክብሩ ጋር ፍልፍሉ ጋር የሙያ በቃ በሙዚቀኛውና ግጥምና ዜማ ደራሲያን እንዴ ቁጭ ስንል በቃ ለመሳቅ ለመጫወት ብዙም የሚጎዳልን በጣም የሚያዝናና ነገር ነው ፕራንክ ማረጋቸው ምንድነው እደውልና በህፃን ድምጽ ሄሎ እለዋለሁ አቤት አቤት ሲል ግርማ ተፈራ አዎ ደስ እና ልጅህ ነኝ እማሚ ልጅህ አባትሽ እሱ ነው ብላኛለች ልጄ ነሻል አዎ ልጅህ ነኝ ማሚ አባትሽ ግርማ ተፈራ ነው ብላኛለች አባቴ ሌላ ነገር ምንም አልፈልግም አባትነቴን ብቻ ነው ፈልገው እሺ እኔ ልጅ አለና ብቻ እንትን አላለም አልተናደደምም አልተቆጣምም በቃ ልጅህ ነኝ ካልሽኝ እሺ እንገናኛለን በቃ እና ብዙ ነው እና እንደዛ ነው ድምጼ እየቀያየ ደግሞ በጣም ነው ስመስለው በጣም ለኔ ራሱ ውይ ማለት እሱም እንዲህ ያለ ውይ ልጄ ባለቤትሽ ታስሯል እላችላለሁ አንዷን ደውዬ ከእስር ቤት ነው ከፖሊስ ጣቢያ ነው ወይ ወይ ብሎ ሲደናበሩ ሳማሉ አሁን ግን ከባሉ ብቻ ሳሚ ምን ይባል የሙያ ባልደረባችን ነበር ድምጻይ ነበር አሁን ላይ ዲኮር ላይ ምናምን ነው የሚሰራው እሱ ጋር ደሞ ደወልኩና በወንድ ድምጽ ስማ አልኩት እንትኑም ስልኩም ደሞ ይወረ ኢፌክት አለው ያግዘኛል አገኛለሁ እዘረጋለሁ አልኩት ማለት ነው ማናንተ ማነኝ ነው የምትለው ይለኛል በቃ አገኛለሁ አዘረጋለሁ ስለ አጠብቃለሁ የት ልጠብቃለሁ አውራሪስ ጋር ጠብቀኝ አልኩት አውራሪስ ቀንዱን ነው አለኝ ከዛ ስማ የተቀባበለ ሽጉጥ ላይ ነው ያለው ተጠንቀቃለኝ ማለት ነው አንተ ደግሞ የተነቀለ ቦምብ ላይ ነው ያለው ሳሚ ነው ያለው አለኝ
زاري نزازي نو عيني كانت ولو ليلى علي بلو سيموك تي ولا بانتملو بانتملو دانا نينارا دانا دانا يسيبي دانا شكادا بنتدا عيفي عيفي تيلايدا يسيبي دوسكادا نينا دوسادا እንግዲህ ዛሬው ልዩ ቀን እውነትም ልዩ ቀን ልዩ ቀን ለዞን በዋር ዋዜማ ዳግና በዩሊ ተገኝተን በዚህ አይነት ሆክ ያለ ፕሮግራም አብረን ሳለፍን በጣም እናመሰግናለን። በእኛ በግራሚቲሽ ታም ተከታተልሽ ዳግየም እንግዲህ በወርቅ አበ መልካም እድል ወርቅ የሆነ ነገሮችን ይዘንላ እንግዲህ በዚህ ቤተሰብ ከብዙ በጥቂቱ ነው እንግዲህ በዓል እንደመሆኑ ጥቂቱን የተጫዋወት ነው ስራዎቻቸውን እናንሳ ከተባለ የሁለቱም ለየብቻ አዎ የቤቢም የዳጊም ለየብቻ ብዙም ይመዘዙ ታሪኮች አሉት። ምናልባት ግን አሁን ባለንበት እንግዲህ የበኩር ልጅ አንለው ምክንያቱም ሶስት ልጅ አድርሳለች በሰራ የበኩር እንዳልበም እንግዲህ እሱን ሰጣናለችና እሱን አስመልክቶ ነበር የነ ልዩ ቀን ያሳለፍነው የ2016 የገናን በዓል አስመልክተን እንዲሁም የዳጊን አዲስ አልበም አስመልክተን ቆይታ ያደረግነው ከቀናት በኋላ ደግሞ እንደዚሁ ልደቷ ነው። ስለዚህ ድርብርብ ልዩ ቀን ነበር ማለት እንችላለን። አሁን እንግዲህ ዛሬው ልዩ ቀናችን ይሄን ይመስል ነበር። ተመልካቾቻችን ቀጣይ የቀዳሚ ፍሽታ ፕሮግራሞች ወደ እናንተ ይደርሳሉ። እንመለሳለን። መልካም ጊዜ።